ግንባሩን ለጥይት እየሰጠ ላለ መከላከያ ሰራዊት ሚሊሻ ፋኖና አጠቃላይ ህዝባችን እኛ እዚህ ተቀምጠን በደጀንነት ሰውሉን ከመሰብሰብ እስከ ድጋፍ ድረስ መሳተፍ አለብንና መምህራን ይጠሩልን እንወያይ ብለው በጠየቁት መሰረት መምህራንን ጠርተን ስናወያይ ሶስት ነገሮችን አንስተዋል። አንደኛ የህልውና ዘመቻውን በቁሳቁስ መደገፍ መቻል አለብን የሚል ነገር አንስተዋል። ሁለተኛ ደግሞ ያነሱት ነገር ሰብላቸውን መሰብሰብ መቻል አለብን። በሶስተኛ ደረጃ ማህበረሰቡን ተመድበን ማንቃት መቻል አለብን። ስለዚህ እኛ የህልውና ዘመቻውን አብረን ሄደን ግንባራችን ለጥይት ባንሰጥም ለጊዜው ግን በእነዚህ ሶስት ነገሮች ላይ መሳተፍ መቻል አለብን የሚል ሀሳብ አንስተው ይሄ ሀሳብ ብቻ በእኛ መቆም ሳይሆን ለሌሎችም መስፋት መቻል አለባቸው፣ ለሁለተኛ ደረጃም ለአንደኛ ደረጃ ትምህርት ቤቶችን በሚል ለሌሎችም የሁለተኛ ደረጃ ትምህርት ቤቶችን ተግባሩን ሰጠናል። አሁን እናሰፋዋለን በቅርብ ጊዜ ማለት ነው።